ሰላም ሰላም ውድ የኢትዮ ኮምፒውተር ስኩል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ዳዊት ነኝ ከዴቫፕቴሽን የመጣሁት። ይሄንን ቻናል ማግኘት የምትፈልጉ ዲስክሪፕሽን ቦክስ ላይ አላላችሁ የገባችሁ የሰራሁትን ቪዲዮ ማየት ትችላላችሁ። ወደ ቪዲዮ በዛሬው ቪዲዮአችን ምን ያው ምንድነው የዩቲዩብ ቻናላችን እንዴት አድርገን በቀላሉ ማሳደግ እንችላለን የሚለውን ማሳያችሁ። ይሄ ነገር በኮምፒውተር እንዴት እንደሚሰራ በኢትዮ ኮምፒውተር ስኩል ቪዲዮ ተሰርቷል። እኔ ደግሞ ዛሬ በስልካችን ተጠቅመን እንዴት አድርገን መጠቀም እንችላለን የሚለውን ማሳያችሁ። መጀመሪያ ጎግል ፕሌይ ስቶር ውስጥ እንገባለን። ከዛም ኪዊ ብራውዘር ብላችሁ ሰርች ታደርጋላችሁ። KIWI ከዛ ብራውዘር ብላችሁ መጻፍ ኪዊ ብራውዘር ብላችሁ ጽፉ። መጀመሪያ ላይ የሚያመጣላችሁን አፕሊኬሽን ታወርዳላችሁ ማለት ነው። ኦኬ አፕዴት ጠይቀኛል፣ አፕዴት አድርጌ መለስ። ኦኬ አፕዴት አድርጌዋለሁ። ኦፕን ለውና እዚህ ጋር ላይ ሰርች በተኑ ጋር ጎግል አካውንት ሳይን ኢን ብላችሁ ትጽፋላችሁ። ለመጀመሪያ አዲስ ብራውዘሩ ጎግል አካውንታችን ሳይን ኢን እናደርጋለን። እሺ ጎግል ሎጊን የሚለውን አንድ ጊዜ እንነካለን። እሺ ትንሽ እንጠብቀዋለን። ኦኬ እዚህ ጋር ላይ ኢሜይልን አስገባለሁ፣ እናንተ ኢሜይላችሁን ታስገባላችሁ። ከዛ ኔክስት ወይም ቀጣይ የሚለውን እንነካለን። ፓስወርድን አስገባለሁ፣ ቀጣይ የሚለውን እንነካለሁ። እሺ እዚህ ጋር ትንሽ እንጠብቀዋለን። ኦኬ አሁን አልፈልግም ልበለው። በሚገባ ቢነት ሳይን አፕ አርጋለሁ ማለት ነው። ከዛ ወደ ሆም እንገባና እዚህ ጋር ላይ ሰርች በተኑና ክሮም ዌብ ስቶር መጀመሪያ ላይ ዴስክቶፕ ሳይት ማድረግ ትችላላችሁ። አለዛ ክሮም ዌብ ስቶር ከሚባለው ዌብሳይት ከገባችሁ በኋላ ዴስክቶፕ ሳይት አድርጋችሁ እኔ ማድረገው መከተል ትችላላችሁ። እሺ እኔ ዴስክቶፕ ሳይት ዌብሳይቱ ከገባ በኋላ አድርገዋለሁ። እሺ እገባለሁ እዚህ ጋር ኦፊሻል ዌብሳይቱ ጋር። እዚህ ጋር በቀኝ በኩል ሶስት ነጥብ ጠባል ሲሆን አንድ ጊዜ እንካለን። ከዛ ዴስክቶፕ ሳይት የሚለውን ኢናብል እናደርጋለን ማለት ነው። ከዛ በሚገባ ዴስክቶፕ ሳይት ይሆን ለማለት ነው። እሺ እዚህ ጋር በግራ በኩል ሰርች ዘ ስቶር የሚላለ እዚህ ጋር ላይ ምን ብላችሁ ሰርች ጋርጋላችሁ ቲዩብበዲ ብላችሁ ትጽፋላችሁ ማለት ነው። መጀመሪያ ላይ ነው የሚያመጣላችሁ ኤክስቴንሽን ቱል ነው እና ይህንጭን እንዴት አድርገን ቻናላችን በቀላሉ ማሳደግ እንችላለን የሚለውን ማሳያችሁ። በጣም ቀላል ነው፣ ተከታተሉኝ። እንደምታዩት ይሄ ነው መጀመሪያ ላይ ነው የሚያመጣላችሁ። ሲያን እዚህ ክሊክ እናደርጋለን። ይኸው እንደምታዩት ነው 18.3 ምናምን አካባቢ ሜጋባይት ነው። እና እዚህ ጋር ላይ አድ ቱ ክሮም ይላል፣ በቀኝ በኩል ከፍ ብሎ አድ ቱ ክሮም ይላል። እሱን አንድ ጊዜ እንነካለን። ሾኬ እንዳልን እዚህ ጋር ትንሽ እንጠብቀዋለን። እዚህ ጋር ኮኔክሽናችሁ ቶሎ ፈጣን ከሆነ ቶሎ ዳውንሎድ ያደርግላችኋል። ኦኬ ትንሽ እጠብቀዋለሁ። እሺ ይሄ በሚገርም ሁኔታ ቻናል ማለት ነው። እሺ ዴስክቶፕ ሴል አድርገው እንደምታዩት በእንደዚህ መልኩ ያመጣላችኋል ማለት ነው። መጀመሪያ አካውንት ክሬት እናድርግ ማለት በቲዩብበዲ ይችን አንድ ጊዜ እንነካለን። ሶስት ሰረዘን ከዛ እዚህ ጋር ታች ላይ ሳይን ኢን የሚላለ አንድ ጊዜ እሱን አንድ ጊዜ እንነካለን። ይሄኛው ማለት ነው። ይህ እንደምታዩት ሳይን ኢን የሚለውን አንድ ጊዜ እንነካለን። እሺ ትንሽ እንጠብቀዋለን። እዚህ ጋር ሁለት አግሪመንቶች አሉ። እነሱን አግሪ አግሪ እናደርግና ከዛ ሳይን ኢን ዊዝ ጎግል የሚላለ እሱን አንድ ጊዜ እንነካለን። እዚህ ጋር ቅድም ሳይን አፕ ያደረጋችሁት የሚል ይመጣል። አንድ ጊዜ ትነኩታላችሁ። ትንሽ እንጠብቀዋለን። ይሄው በሚገርም ሁኔታ ተመዝግቤያለሁ ማለት ነው። እዚህ ጋር ላይ ዙም አድርጌ ላሳያችሁ። እዚህ ጋር ላይ ፕላስ አድ ቻናል የሚላለ እንግዲህ የዩቱብ ቻናላችን ኢሜይል ጋር ነው ሳይን አፕ የምናደርገው። አድ ቻናል የሚላለ እሱን አንድ ጊዜ በሚገባ ሁኔታ እንነካል ማለት ነው። እዚጋ እሺ፣ እዚጋ ላይ ቻናላችሁ ያለበትን ኢሜይል ትመርጡታላችሁ። ከዛ እዚጋ ላይ ፐርሚሽን አክሰስ እንዲያደርግ ይጠይቃችኋል። አለው የሚለውን ትመርጡታላችሁ። ትንሽ እንጠብቀዋለን። በሚገባ ሁኔታ ሳይን ኢን አድርጊያለሁ ማለት ነው ተመዝግቤ። እዚጋ ላይ ሄልዝ ሪፖርት የሚላለ እንደምታዩት ሄልዝ ሪፖርት የሚላለ እዚህ ጋር ላይ እሱን አንድ ጊዜ እንነካለን እና ለ14 ቀን በነፃ መጠቀም ይችላል ማለት ነው። ስታርት ዋን ፎር ዴይስ ፍሪ ፕሮትሪያል ያው ፕሪሚየም የሚጠይቀውን ሁሉን ነገሮች አክሰስ እናደርግ ለ14 ቀን አክሰስ ማድረግ እንችላለን ማለት ነው። ፍሪ ትሪያል እሱን አንድ ጊዜ እንነካለን።
እዚህ ጋር ላይ ዩ ቻናል ወዝ ሰክሰስፉል ፍሪ ትሪያል 414 ዴይስ ይላል። 14 ቀን በሚገባ ሁኔታ በነፃ እንድጠቀም አድርጎኛል ማለት። ይሄ ፍሪ ትሪያሉ 14 ቀን ካለቀ በኋላ ለ3 3 ታጎችን ምናምን ይሰጣቸዋል። ቶፕ 3 ቶፒኮችን እንዲሁም ዩቲዩብ ላይ ሰርች የሚደረጉት ሌሎችን አክሰስ ለማድረግ ያው ፕሪሚየም ይጠይቃል። ኦኬ። እና በጣም ለ14 ቀን ራስ ብትጠቀሙ ቻናላችሁ በ14 ቀን ውስጥ እውነቴ ነው በጣም ነው የሚያድገው። እኔ ቻናል ጋር እየተጠቀምኩበት ነው። እሺ ዩቲዩብ ቻናል ጋር እንገባለን። ኦኬ። እዚህ ጋር ላይ እንደምታዩት በላይ ጋር እቺ ያከበኩባት እዚህ ጋር ላይ ቀይ ከበራችሁባችሁ ምናልባት ማለት ነው የቻናላችሁ ኢሜል እና ቻናል አድ ያረጋችሁት ኢሜሉ ከተለያየ ነው ሳይን አፕ እዚህ ጋር ላይ ማድረግ ይችላልላችሁ። እና እሺ እዚህ ጋር ገብተናውን ኬዚ ላይ ኤክስቴንሽን ቱል ሚሊዮን ከነካን በኋላ ኬይቦርድ ኤክስፕሎር ሚላል እሱን አንድ ዜን ከነካን በኋላ በእንዚያው መልኩ ይመጣልና እና እዚህ ጋር ይሄ ጥቅሙ ምንድነው? ታጎችን የቪዲዮዎችን ምን ምን ታግ ማድረግ አለብኝ የሚለውን ያሳያችሁ ማለት እዚያ ሜክ ማኒ ቢያሁን ለምሳሌ ኤክስፕሎር የሚለውን ሊንክ ሆነ ምን አይነት ታጎችን መጠቀም ይችላሉ ቶፒኮችንም እንዲሁም ጎግል ላይ ብዙ ጊዜ ሰርች የሚደረጉ እና እንዲሁም ቪዲዮ ቶፒክስ ኮመን ታግ የሚባሉት ነው በቃ ምርጥ ኮመን ታጎችን ይሰጣችኋል ማለት ቶፕ የተባሉትን ብዙ ሰዎች ሰርች የሚያደርጋቸውን ማለት ያመጣላችኋል እነሱን ኮፒ ያደርጋችሁ ታግ አድ ማድረግ ነው እና በዛ ጊዜ የእናንተ ቻናል ብዙ ቪው ይኖራል ማለት ነው። እንደምታዩት ታጎችን ያመጣልኛ ማለት ነው ሜክ ማኒ ፋስት ሜክ ማኒ ዋቺንግ ዩቲዩብ ቪዲዮ ሜክ ማኒ ማት ምናምን ሜት ማኒ GTA 5 ኦንላይን እነዚህን ታጎች ብታደርግ ቻናልህ ማለት ቪዲዮአችን በጥሩ ሁኔታ ይታይልናል ማለት ነው። እና ደግሞ ቪዲዮ አፕሎድ እናደርግ ላሳያችሁ እንዴት አድርገን አድ እንደምናደርግ ኬሽ አንድ ጊዜ ሪፍሬሽ ላድርገውና እዚህ ጋር ላይ ፕላስ ሳይን እንነካለን አፕሎድ ለማድረግ ማለት ነው። እሺ አፕሎድ ቪዲዮ እንበለው ዴስክቶፕ ሳይት ኢናብል ሞኒተር ፈርጉት። ኦኬ ይሄው እንደምታዩት እዚህ ጋር ዌልካም ቱ ዩቲዩብ ስቱዲዮ ይላል። ኮንቲኒው አለ ለመጀመሪያ ጊዜ አዲስ ኢሜል ክሬት አድርጌ ቻናል ስለሰራው ነው። እዚህ ጋር ላይ ድራግ እዚህ ጋር ላይ ምን ፈልገውን ቪዲዮን መርጣለን ሹም ፈልገውን አንድ ኢንትሮ ሜከራለን እሱን አንዚ አፕሎድ ያረኩ ላሳያችሁ ማለት ነው። እና ታግ እዚህ ጋር ላይ ገራሚነቱ ደግሞ ምንድነው መሰላችሁ ትንሽ ሶስት ፊደል ወይም ለምሳሌ IN ኢንትሮ ሚለው ለምሳሌ INT BSF ብዙ ኢንትሮ ኢንዳስትሪ ምናምን እነዚህ ነገር ምፈልጉትን እየነካችሁ ክሊክ ያረጋችሁ አውቶማቲካሊ 500 ቃላት እስከሚሞላ ማለት ፊደል እስከሚሞላ በነጠራው ስለሚቆጠረው እስከሚሞላ አድ ማድረግ ትችላላችሁ ማለት ነው። እሺ ለምሳሌ ኢንትሮ ኢንዳስትሪ ቤቢ ኢንሰሌድ ሚውዚክ ኢንትሮ ሚውዚክ ኢንትሮዲሲንግ ምናምን ብዙ በቀነስ ታጎችም ታደርግ አሪፍ ነው ብሎ ይመክራችኋል። እና እዚህ ጋር ላይ እንደዚህ ሙሉ የሚያመጣላችሁ ምንድነው ለ14 ቀን ፍሪ ትሪያል ስለሆነ ነው። ከዛ በኋላ 33 ታጎችም ብቻ ነው የሚያመጣላችሁ። ሼ ሜክ በየሳምንት ሜክ አፕ ቼክ ሜክ ቱቶሪያል ምናምን ያለ እንደምታዩት ያመጣልኛል ማለት ነው። እዚህም ከምፈልገውን የምትፈልጉትን ታግ ስክሮል ያረጋችሁ ክሊክ ስታረጋሉ አውቶማቲካሊ ታጉ አዲዮን ላችኋል ማለት ነው። እሺ እዚህ ጋር እንደምታዩት ይሄው በሚገባው ሁኔታ ሜክ ማኒ ኦን ቲክቶክ ምናምን ኒው ለምሳሌ ኒው ሶንግ 2022 ኒው ሂንዲ ሶንግ ኒው ላይቭ ምናምን እነዚህ የምትፈልጉትን ክሊክ እያረጋችሁ በአማርኛም እየጻፋችሁ ያመጣላችኋል ማለት ነው። እንደምታዩት ነው ይሄው። ሌላ ደግሞ ዩቲዩብ ለምሳሌ ዩቲዩብ በዬ ኦኬ እዚህ ጋር እንደምታዩት ያው ዩቲዩብ እዚህ ጋር ሼው የምትፈልጉትን ዩቲዩብ ሰብስክራይብ ልበለው ሼው ዩቲዩብ ሰብስክራይብ በተን ይስክ ዩቲዩብ ሰብስክራይብ ዩቲዩብ ሰብ ካውንት እነዚህ የምትፈልጉትን ታጎችን ክሊክ እያረጋችሁ 500 ቃላት ማለት ፊደሎችን በነጠላው ስለሚቆጠረው እነሱን ነው የሚቆጥራቸው ማለት ነው። እንደምታዩት እንደዚህ ያረጋችሁ ቻናላችሁን በሚገባ ሁኔታ ማሳደግ ትችላላችሁ ማለት ነው። እና እንድትጠቀሙበት በየመክራለሁ ማለት ነው።
ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እንዲሁም የኔን ቻናል ዲስክሪፕሽን ቦክስ ላይ ያለላችሁ አሪፍ አሪፍ ቪዲዮ የሰራሁት አለ እየገባችሁ ሰብስክራይብ በማድረግ እንዲሁም ቪዲዮችን በማየት እንድትከላከሉ ባክሮ ጠይቃለሁ ማለት ነው። ደና ሁኑ። ይሄን ቪዲዮ ላይክ በማድረግ አበረታቱን። ሻመሰግናለሁ። ደና ሁኑ።